የክልሉን ሰላም ለማረጋገጥና የዜጎችን ሁለንተና የተጠቃሚነት ለማሳደግ በትኩረት እንደሚሰሩ በባህር ዳር ስልጠና የተከታተሉ አመራሮች ተናገሩ በስልጠና ቆይታቸው ያገኙትን እውቀት ወደ ተግባር በመቀየር የሰላምና የልማት ስራዎችን ለማከናወን ቁርጠኛ መሆናቸውን ተናግረዋል ከሰው መንጌ ተጨማሪ ያለው ክልላዊ ና ሀገራዊ ነባራዊ ሁኔታዎችን በመረዳት የጋራ መግባባትና አቅም ለማጎልበት ያለመ በክልሉ የሚገኙ አመራሮች በባህር ዳር ከተማ ስልጠና ወስደዋል በስልጠናውም በክልሉ የተፈጠረውን የሰላም ጦት ለመፍታት የአመራሩን የመፈጸመ አቅም ማሳደግ ና የወልት መገንባት ና ሌሎችም ጉዳዮች ላይ ስልጠና ወስደዋል አሰልጣኞች እንደሚሉትም የወሰዱት ስልጠና ሰላምን በማስፈን ክልሉ አሁን ካለበት ሁኔታ እንዲወጣ ና የዜጎችን ፖለቲካዊ ኢኮኖሚያዊና ና ማህበራዊ ተጠቃሚነትን ማረጋገጥ የሚያስችል አቅም እንደፈጠረላቸውም ገልጸዋል እዚህ ስልጠና ላይ ያገኘ ነው እንግዲህ ኛው አመራሩ አዲስም አመራር ነው ነባርም አመራር አለ በአብዛኛው በዚህ ስልጠና ላይ ያገኘ ነው የሀሳብ ገበያ ነው ሀሳብ እንግዲህ ያሸንፋል ሀሳብ እንድትሻገር ያደርግሃል ሀሳብ እንድትወድቅ ያደርግሃል ሁለንተናዊ ከማምጣት ጋር ተያይዞ አሁን ያሉብን ተግዳሮቶች ምን እንደሚመስሉ ና አሁን ላይ ያመጡ የመጡ ለውጦችን እንዴት ነው እያስተናገድንባቸው ያለ ናቸው የሚለውን ከአመራር አንጻር የሚጠበቁብንን ተግባራት በስፋት እያየን የመጣ ነው ስልጠና ነው በርካታ እውቀቶች ተጨብጠዋል በዝርዝር ለማስረዳት ቢቸግርም ግን ብልጽግና ሊያሳካቸው ካሰባቸው አጠቃላይ ሀገሪቱን የሀገሪቱን ፖለቲካ ሁኔታ ለመቀየር ካሰባቸው ሀሳቦች አኳያ የኢኮኖሚ እንቅስቃሴውን የፖለቲካ እንቅስቃሴውን የማህበራዊ እንቅስቃሴውን በተመለከተ በርካታ እውቀቶች ጨብጠናል በቆይታቸው ያገኙትን እውቀት ወደ ተግባር በመቀየር የአካባቢያቸውን ብሎም የክልሉን ሰላም ለማረጋገጥና የልማት ስራዎችን ለማከናወን ቁርጠኛ መሆናቸውንም አስተያየት ሰጪዎቹ ገልጸዋል ክልላችን በበርካታ ፈተናዎች ውስጥ እያለፈ ያለ ክልል ነው ስለዚህም የዚህ ችግር ደግሞ ዋናው ምንድን ነው ብለን የገመገም ነው የመልካም አስተዳደር ና የነጠላ የወለደው ችግር ነው ብለን የገመገም ነው ስለዚህ አንደኛ መልካም አስተዳደር ደግሞ ከየት ይጀምራ ብለ ስትነሳ የአመራር ችግር ነው ነው ስለዚህ አመራሩ የመልካም አስተዳደር ችግሮችን በመንቀል ህዝባችን የሚተማመንበትና ህዝቡ የኔ ነው የሚለው አሰራር መትከል አለብን ብለን ያስብ ነው ቁርጠኝነታችን እጅግ በጣም ጨምሯል ብለን የምንወስደው እኔ ከመጣሁበት ማህበረሰብ ከመጣሁበት አካባቢ አንጻር ይህንን ስራ በቁርጠኝነት ለመፈጸም የተሻለ አቅምና መነሳሳትን የፈጠረ ነው በዚህ ቁርጠኛ ነን ወርደንም በተቋማችን የምንሰራቸው በርካታ ስራዎች አሉ ለመናገር ክልሉ ላይ ያለው ማህበረሰብ በአግባቡ መገልገል አለበት የልማት እንቅስቃሴው ተዳክሟል በችግሩ ምክንያት ተንቀሳቀሶ መሳ ስለማይቻ የመንገድ ተደራሽነት የመሰረተ ልማት ተደራሽነት የሌሎች ተግባራት በጣም የተቀዛቀዙ ናቸውና እነዚህን ስኬታማ በሆነ መንገድ ለመስራት ተቋም ገንብተን በተቋማችን ማህበረሰቡን ማገልገል አለብን የሚል ቁርጠኝነት ይዘናል የአመራሩን የአስተሳሰብን የተግባር አንድነት በማጠናከር እያጋጠሙ ያሉ ችግሮችን ለመፍታት በአንድነት መቆም ይገባልን ብለዋል ስልጣኞቹ ብልጽግና አብዮት አይደለም ያካሄደው ሪፎርም ነው ሪፎርም በመኖሩ ደግሞ የአስተሳሰብ መዛንፍና መቀላቀሎች ይኖራሉ እነዚህን ደግሞ በሂደት ነው የምናጠራቸው አሁን ፓርቲያችን በተለይ በክልላችን ላይ ከባድ የሆነ የአመራር ማጥራት እያካሄድ ነው ከቀበሌ ጀምሮ አመራሩ መጥራት መቻል አለበት ከአመራሩ ከመቸውም ጊዜ በተለየ መልኩ አንድ ሆኖ በአስተሳሰብ ተደማምጦ ተከባብሮም ጭምር ወደ ስራ መግባት አለበት ብዬ ለሁ እሱ ሲሆን ነው ሀገር የሚገነባው ሀገር ለመገንባት የግዴታ አንድነት ያስፈልጋል አደለም በአመራሩ በህዝቡም አንድነት መስረጽ አለበት ግን ደግሞ የህዝቡን አንድነት የሚያስጠቅብቀው ደግሞ የአመራሩ አንድ መሆን እና መሰናሰል ነው የህልም ጉልበት ለምርታዊ ለውጥ በሚል መሪ ሀሳብ በየረጃው ለሚገኙ አመራሮች በባህር ዳር ሲሰጥ የቆየው ስልጠና ተጠናቋል